ሰላም ጤና ይስጥልን ውድ ተመልካቾቻችን ከኢትዮጵያ ዜና አገልግሎት የጥቅምት 18 ቀን 2013 ዓ.ም ኦንላይን የኦንላይን ዜናዎችን ይዘን ቀርበናል በቅድሚያም ዋና ዋናዎቹን ኢትዮጵያውያን አንድነታቸውን በማጠናከር ለታላቁ ህዳሴ ግድብ መጠናቀቅ በቁጭት እንዲሰሩ ጥሪ ቀረበ በበራን በጣ ጉዳት የደረሰባቸው የህብረተሰብ ክፍሎችን በዘላቂነት ለማቋቋም የሚያስችሉ ስራዎችን እየሰራ እንደሆነ የደቡብ ወሎ ዞን ግብርና መምሪያ አስታወቀ በሶማሊያ የፖሊዮ ክትባት ሰራተኞች ላይ ግድያ መፈጸሙን የተባበሩት መንግስታት ድርጅት አስታወቀ ከዜናዎቹ ጋር አንድም ሰው ሽፈራው ነኝ ወደ ዝርዝሮቹ እናልፋለን ኢትዮጵያን አንድነታቸውን በማጠናከር ለታላቅ ህዳሴ ግድብ መጠናቀቅ በቁጭት ሊሰሩ እንደሚገባ አስተያየት ሰጪዎች ተናገሩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰሞኑን ግድቡን ግብፆች ያፈንዱታል የሚል አስተያየት መናገራቸውን ተከትሎ ኢትዮጵያውያንን አስቆጥቷል የኢትዮጵያ ዜና አገልግሎት ያነጋገራቸው የአዲስ አበባ ነዋሪዎች እንዳሉት ታላቁ የህዳሴ ግድብ ባለቤቶች እኛው ኢትዮጵያውያን መሆናችንን በተግባር ማሳየት አለብን ሲሉም ሰሞናዊውን የዶናልድ ትራምፕ አስተያየት ተችተዋል አባይ ጉዳይ እኛ ነን ተጠያቂዎቹ ተጠያቂ ማለት እኛ ዘብል ቆምላት የሚገባው እኛ ነን ምንጩ ራሳችን የምንጩ መሰረትኛ እኛ ታሪክ የሆነች አባይ የራሳችን ሀገር ዶናልድ ትራምፕ ትናንትና መጥቶ ስለኛ ሊመሰክራች አሜሪካ ፕሬዚዳንት ይሄን ተነግራል ብለን ወደኋላ ምንል የምንጠረጠር ወደኋላ ጎንቦስ ቀና ምንል ነገር ምንም የለም ትራምፕ የአሜሪካን መንግስት የሚያደርገው ጠቅላላ አንጀታችን እየበሰለው ነው እኛ እንደገና አሁንም እኛ የቀድሞ ሰራዊት ነን አሁን ከመዝገባ ነው የምንመጣው እስከ ህይወታችን ለት ድረስ ለአባይ ግድብ ህይወታችን ይሰጣልን ብዬ አምናለሁ ምንሰራ በገንዘባችን ነው የማንም ጣልቃ ገብነት የለብንም ምንሰራ በሀገራችን ዜጎች ነው ስለዚህ አባይ የራሳችን ነው የዶላር ትራምፕ አይደለም አስተያየት ሰጪዎቹ አክለውም ታላቁን የአድዋ ጦርነት በድል እንደፈጸሙት ሁሉ ታላቁን የዳሴ ግድ ለማጠናቀቅም በቁጭት መስራት እንደሚገባቸው ነው የተናገሩት የተለያየ ማንነትና የፖለቲካ አቋም ሳይነጣጥለን አንድነታችንን በማጠናከር ለግድቡ እውን መሆን እስከ ህይወት መስዋዕትነት ለመክፈል ዝግጁ ነን ብለዋል የአባይ ጉዳይ ይሄ ፖለቲካ ምናምን የሚጠይቅ አይደለም ሁሉም ለአንድ ዓላማ የምነሳበት ነው በጣም ደስ ይላል ስለዚህ እኛ በርትተን እስከ መጨረሻው ድረስ ለአባይ ግድብ ወደ ኋላ የምንልበት ምክንያት የለ ማንኛውም ሰው ቢሆን እዳሴ ግድብ ላይ ኢትዮጵያ ላይ ምሬት እያለው ምንም ባይሰሩም ብሰሩም ስትቁጭ ብለው ስናገሩ ነው እንጂ ኢትዮጵያ ላይ አንድ ነገር ስመጣ ሁሉም አንድ የሆነ እንደምነሳ እርግጠኛ ነኝ አድዋ ድልም በድል አልፌናል ይሄንም በድል ደሞ እንደምናልፍ ኢትዮጵያም ወደ ኋላ ትልም ትናንትና ወደ ኋላ ትልም ዛሬ ወደ ኋላ ትልም ባንድራችን ነው አባይ ማለት ስለዚህ ህዝቦች በአንድነት በፍቅር በመተሳሰብ ወደ አንድነት መተን የእርስ በርስ ሽኩቻችንን የፖለቲካ ጥላቻችንን የብሔር ማንነታችንን ጥለን ኢትዮጵያዊነት በሚለው ብቻ ዘብ ልንቆምላት ይገባል ለአገራችን ሰላም ለማምጣት አንድ ለመሆን አባይ ለመገንባት የኔ ምንድ ነው የሚያስፈልገኝ መሄድ ካለብኝ መሄድ አለብኝ አባይ ድረስ ዋጋት ካለብኝ በአባይ ለሚመጣ ህይወቴን መስዋዕትነት ይሄ ነው አላማችን ሊሆን የሚገባ የውጭ ፖለቲከኞች በገንዘብም በቁሳይ አለን የሚሏችሁ ሰዎች እጃችሁን ከሀገራችን ላይ አንስሆነ ከዚህ ጉዳይ ጋር በተያያዘ ኢትዮጵያ ግብጽ እና ሱዳን በግድቡ ዙሪያ ያላቸውን አለመግባባት ለመፍታት የሚያደርጉትን ውይይት ትናንት የቀጠሉ ሲሆን በቀጣይ ድርድሮችን ለማድረግም ተግባብተዋል ሀገራቱ በሰባት ቀናት ውስጥ ድርድሩን በማካሄድ በቀጣይ የድርድሩ አካሄዶች ና የጊዜ ሰሌዳ ላይ ስምምነት መድረስ ልዩነት ባሏቸው ጉዳዮች ዙሪያ ልዩነትን ለማጥበብ ና ውጤቱንም ለውጭ ጉዳይ ና የውሃ ጉዳዮች ሚኒስትሮች ቀጣይ ስብሰባ ለማቅረብ መግባባት ላይ መድረሳቸው ተገልጿል በበረሃን በጣ ጉዳት የደረሰባቸው የህብረተሰብ ክፍሎችን በዘላቂነት ለማቋቋም የሚያስችሉ ስራዎችን እየሰራ እንደሆነ የደቡብ ወሎ ዞን ግብርና መምሪያ አስታወቀ የበረሃን በጣ ጉዳት ካደረሰባቸው አካባቢዎች መካከል ደቡብ ወሎ አንዱ ሲሆን በዞኑ የበረሃን በጣ በሶስት ወረዳዎች ላይ ጉዳት አድርሷል ያን መንጋው ከ34200 በላይ ሄክታር መሬትን የሸፈነ የሰብልና የእንስሳት መኖ ላይ ከፍተኛ ጉዳት በማድረስ ከ61 በላይ የህብረተሰብ ክፍሎችን ለችግር ዝርዝር ዳርጓል የደቡብ ወሎ ዞን የግብርና መምሪያ ኃላፊ አቶ ታደሰ ግርማ በአንበጣ መንጋ ጉዳት የደረሰባቸው የህብረተሰብ ክፍሎችን በዘላቂነት ለማቋቋም እየተሰራ እንደሆነ ተናግረዋል። የአመታዊ እርዳታም እንደዙ ተጠይቋል ማለት ነው ይህን በየደረጃ ያለ መንግስት አካል ቁጭ ይልካል ብለን ነው የምናስበው በዛ ደረጃ እየተሰራ ነው ያለው ወረዳ አጽድቆ ልኳል ዞን አጽድቆ ለክልል ልኳል ክልልም ለፌዴራል አሳውቋል ስለዚህ በዛ መሰረት እንግዲህ አመታዊ የአመት ቀለብ የተጠየቃለ በዛ መሰረት ምላሽ ያገኛል ያ መጣ ግን የክልሉም ዞኑም የወረዳ መንግስት ዝም ማለት የለበትም በሚችለው አቅም ማቅረብ ና መስጠት አለበት የሚል ነው ስለዚህ እነዚህ የለት እርዳታዎችን ለባሰባቸው ሰዎች የማጓጓዝ ስራ እየተሰራ ነው ማለት ነው በአካባቢው መንግስት ያስቆፈራቸው የከርሰ ምድረዋ ጉድጓዶች ታሽገው መቀመጣቸውን የሚናገሩት በደቡብ ወሎ ዞን የወረባቦ ወረዳ አስተዳዳሪ አቶ ካሊድ መሀመድ አርሶ አደሩን በዘላቂነት ለማቋቋም መሰሌ ልማት ስራ ጠቀሜታው አጠያያቂ እንዳልሆነ አንስተዋል ዜሮ አስራ አምስት የሚባለው የሚባለው ሰፊ ሜዳ ነው ከ2ሺ ሄክታር በላይ ነው ያለው እዛ ሜዳ ላይ ወደ አራት ሶስት አካባቢ ውሃዎች ታሽገው ተቀምጠዋል እስካሁን ለረጅም ጊዜ ታሽገው ተቀምጠው መስኖ ያልተሰራባቸዋል ውሃው ወጥቶ ለምሳሌ የክልል ውሃ ቢሮ ነው ሀውስ ኮድ የዋጣው ውሃውን በየአመቱ ውሃ ወጥቶ አንድኛው ለምሳሌ ሜትር ፐር ሰከንድ ሀምሳ ስድስት ሊትር ሜትር ፐር ነው እንትኑ ውሃው የሚወጣው ማለት ነው ስለዚህ በዛ ልክ የወጣው ውሃ መስኖ ካናል ተሰርቶ አማራጮች ተፈርጥረውለት የአካባቢ ቢለማ አርሶ አደራችን ራሱን የሚለውጥበት ነገር ይኖራል ብለን እናስባለን አርሶ በመስኖ በአጭር ጊዜ የሚደርሱ ሰብሎችን ቢያመርት ለአንበጣ ጉዳት አይዳረግም የሚሉት ደግሞ የወረባቦ ወረዳ የግብርና ጽፈት ቤት ምክትል ኃላፊ አቶ ሙዓዝ መሀመድ ናቸው የሆነ ክርሰ ምድር ውሃለን እሱ ክርሰ ምድር ውሃ የሀይል አቅርቦትም ይሁን ሌሎች የመስኖ ቴክኖሎጂዎች ተገጥመውለት ወዲህ ስራ ከገባ ያ አይደለም እነዚህ ሰብል የተበለባቸውን ቀበሌዎች ይልቅ የደውሉን ማህበረሰብ መመገብ የሚችል ነው ማሽላን ዘጠኝ ወር ከምንጠብቅ በሶስት ወሩ በሁለት ወሩ በአራት ወሩ የሚደርስ የመስኖ ሰብል ካመረት አንበጣ ምን የዞኑ የግብርና መምሪያ ኃላፊ አቶ ታደሰ ግርማ በዞኑ የውሃ አማራጭ ያላቸው አካባቢዎች ወደ መስኖ ስራ እንዲገቡ በማድረግ ለችግሩ ዘላቂ መፍትሄ እንዲመጣ እየተሰራ መሆኑን ጠቁመው የከርሰ ምድሯን ጥቅም ላይ ለመዋል የኃይል አቅርቦታ ለመኖር ፈተና እንደሆነ አክለዋል አንበጣው ጉዳት አደርሰዋል ጉዳት ካደረሰ በኋላ ደግሞ ዝም ብሎ መቀመጥ ተገቢ አይደለም ስለዚህ ሌሎች የመውጫ መንገዶችን መፈለግ በጣም ወሳኝ ነው ማለት ነው ከዚህ አኳያ አንዱ ያቀር ነው ያን አካባቢ ውሃ ባለባቸው አካባቢዎች ወደ መስኖ ስራ እንዲገቡና ና ቶሎ የሚደርሱ ሰብሎችን ቶሎ አጭደው የሚገቡበት መንገድ እንዲመቻች ፕላን አድርገን እየተንቀሳቀስ ያለ ነው መንግስት በተለያየ ጊዜ በተለይ ቆላማውን አካባቢ ለማልማት አንደርግረው እንዷተር ቆፍሮ ያስቀመጣቸው ውሃዎች አሉ ማለት ነው እነዚህ ውሃዎች በዋናነት እንግዲህ የክልል ውሃ ቢሮ ነው የቆፈራቸው እነዚህ የሚሰሩት ደግሞ በመብራት ነው ነው እንግዲህ ትልቁ እንትን የሚሉን ስለዚህ የመብራት ችግር እዛ አካባቢ ደግሞ ስላለ በዛ ልክ ማውጣት አልተቻለም ነው ሶ ይሄ ከአጭር ጊዜ አኳያ ከረጅም ጊዜ አኳያ አሁን መልስ ያገኘ ላያገኝም የሚለው ለሚመለከተው አካል ነው አሁን እኛ እያቀረብን ያለ ነው በሶማሊያ የፖሊዮ ክትባት ሰራተኞች ላይ ግድያ መፈጸሙን የተባበሩት መንግስታት ድርጅት አስታወቀ በሶማሊያና ከተማ ሞቃዲሾ በተፈጸመ ጥቃት ሁለት የፖሊዮ ክትባት ሰራተኞች መገደላቸውን አረጋግጫለሁ ብሏል ድርጅቱ የተባበሩት መንግስታት የህፃና ድን ድርጅት ወይም ዩኒሴፍ ባወጣው መግለጫ ጠንካራ የፖሊዮ ሰራተኞች ህይወታቸውን ለአደጋ አጋልጠው ለማዳን ከፊት ለፊት ተሰልፈዋል ሲል ጠቅሷል በጤና ባለሙያዎች ላይ የሚሰነዘር ጥቃት አለም አቀፍ ህግን ራሰ በመሆኑ በቸልተኝነት ሊታየ አይገባም በማለት ጥቃቱን ያወገዘው ዩኒሴፍ ጠንካራ ምርመራ እንዲካሄድም ለባለስልጣናት ጥሪ አቅርቧል የሰብዊ ድጋፍ ሰራተኞች የጥቃት ኢላማ ሊሆኑ አይገባም ያለው ድርጅቱ የጥቃቱ ሰለባ ለሆኑ የሰራተኞቹ ቤተሰቦች ሀዘኑን ገልጿል የሶማሊያ ባለስልጣናት የፖሊዮ ክትባት ሰራተኞች መገደላቸውን ያረጋገጡ ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ ቡድን እንደሌለም ገልጸዋል የተባበሩት መንግስታት ድርጅት በሶማሊያ ሁለተኛ ዙር ለቤት የፖሊዮ ክትባት መጀመሩን ያስታወቀው ከሁለት ቀን በፊት እንደነበር አስታውሶ የዘገበው ቢቢሲ ነው ከኢትዮጵያ ዜና አገልግሎት ነበሩት የነበሩት የኦንላይን ዜናዎች እነዚህን ይመስላሉ መልካም ጊዜ